የዞን ዘጠኝ ጦማርያኑ ተለዋጭ ቀጠሮ ተሰጣቸው የፌዴራሉ ከፍተኛ ፍርድ ቤት ክስ በመሰረተባቸው የዞን ዘጠኝ ጦማሪያን ላይ ለመጪው ሰኞ ተለዋጭ ቀጠሮ ሰጥቷል በነ ሶሊያና ሽመልስ የክስ መዝገብ ክሳቸውን መከላከል ያስፈልጋቸዋል ወይስ አያስፈልጋቸውም የሚለውን ውሳኔ ለመስጠት ለቀረቡ ጦማሪያን ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል ተከሳሾቹ የኢንተርኔት ድረገጽን ተጠቅመው ጽሁፎችን በማውጣት ህገ መንግስታዊ ሥርዓቱን በኃይል ለመናድ ተንቀሳቅሰዋል የሚል ክስ ቀርቦባቸው ጉዳያቸው እየታ እያየ ይገኛል ጦማሪያኑ ክሳቸውን ለመከላከል ወይም ሳይከላከሉ በነፃ ለመሰናበት ለውሳኔ ትናንት ፍርድ ቤት የቀረቡት ለ 3 ጊዜ ነበር ችሎቱ በትናንትና ውሎ ውሳኔ ለመስጠት የሚያስችለው መረጃ አለመሟላቱን አስታውቋል በነ ሶሊያና ሽመልስ የክስ መዝገብ ሶሊያና ሽመልስ በሌለችበት አጥናፍ ብርሃኔ ናትናኤል ፈለቀ በፍቃዱ ኃይሉና አቤል ዋበላ የጸረ ሽብር ክሶችን በሚያየው በ19ኛው ወንጀል ችሎት የፍርድ ሂደቱ መታየቱ ቀጥሏል ፍርድ ቤቱ በተከሳሾች ላይ የመጨረሻ ውሳኔ ለመስማት ለትናንት ቀጠሮ የሰጠ ቢሆንም መረጃዎችን ማየትና ውሳኔውን ጽፎ ማጠናቀቅ ባለመቻሉ ለፖግሜ 2 ቀን 2007 ዓ ም ተለዋጭ ቀጠሮ ሰጥቷል ዘገባው የኢትዮጵያ ዜና አገልግሎት ነው